ለቋመት በኦሮሚያና አማራ ክልሎች በሚገኙ ዩኒቨርሲቲዎች ተከስተው የነበሩ ግጭቶችን ተከትሎ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በአስር ፓርቲዎች የተጀመረው የአማራና የኦሮሞ የፖለቲካ ፓርቲዎች ውይይት በሀገሪቱ በተለይም የሁለቱ ክልሎች ህዝቦች ወቅታዊ ሁኔታ ከየትኛውም ጊዜ በላይ ተቀራርቦ መምከር የሚጠይቅበት መሆኑን በመገንዘብ ሲካሄድ የቆየ ነው። በዚህም ፓርቲዎቹ በደረሱባቸው ሐሳቦች የጋራ የፖለቲካ አቋሞች ስምምነት ሰነድ ተፈራርመዋል። በክልሎቹ የሚኖሩ ህዝቦች ደህንነትን ማስጠበቅና ሀገራዊ የፖለቲካ ችግሮችን በጋራ መፍታት የሚሉ ነጥቦችም በስምምነቱ ተካተዋል። የሀገራችንን የፖለቲካ ችግሮች ለመፍታት ሁሉን አካታች የሆነ ቀጣይ ሀገራዊ ውይይትና ድርድር ማካሄድ፣ ሁለት ጥርጣሬ፣ መከፋፈል፣ እርስ በርስ መቃረን፣ ወደ ዳር መገፋፋት፣ አንዱ የሌላውን ስም ከማጥፋት እንዱም ህዝብ ለህዝብ ከመያጋጩና ከመያቃቀሩ ድርጊቶች መቆጠብ። በኦሮሞና አማራ ክልሎች የሚኖሩ የሁሉም ህዝቦች አባላት ደህንነትና መብቶች እንዲከበሩ። በአገራችን በሁሉም አካባቢዎች ሰላምና ጸጥታ፣ ህግና ፍትህን ማስፈን፣ ከየቦታው ያላግባብ የተፈናቀሉ ዜጎች ወደ ቀያቸውና ኑሯቸው እንዲመለሱ እንዲደረግ። ከዚህም ባለፈ በህግና ዴሞክራሲ ሂደቶች ላይ ፓርቲዎቹ በጋራ መስራት እንደሚገባና የሀገራዊ ቅንጅት አስፈላጊነት ላይም ከስምምነት መድረሳቸው ተገልጿል። በሀገራችን ዴሞክራሲያዊ ስርዓት መገንባት፣ የግልና የቡድን መብቶችን ማስከበርና በየጊዜውና በየደረጃው ነጻና ፍትሃዊ ምርጫ ማካሄድ፣ በሀገሪቱ ዘላቂና ፍትሃዊ የኢኮኖሚ ልማት ማጎልበት፣ የህዝቦቻችን ፍትሃዊ የኢኮኖሚ የሀብት ተቃሚነትን ማረጋገጥ። የሁለቱ ክልሎች ፓርቲዎች ተቀራርቦ መስራት አገራዊ መግባባቱን ለማምጣት ያለው አስተዋጽኦ ከፍተኛ በመሆኑ ቀጣይነት ባለው መልኩ የሚከናወን እንደሆነም ነው የተገለጸው። በሁለቱ ማዕከል ያለው ግንኙነትና ስምምነት አገራዊ የሆነ አስተዋጽኦም ይኖረዋል ብለን ነው የምንገምተው። ይሄ መሀል ያለው ህዝብ ከተስማማ ስምምነት ላይ ከደረሰ ወደፊት ለምናደርገው አገራዊ ውይይት ሁሉን አቀፍ የሆነ አገራዊ ውይይት ከፍተኛ አስተዋጽኦ ይኖረዋል። እዚህ ውይይት ላይ የተነሱ ነጥቦችም አብዛኛዎቹ ሁሉንም የሚነኩ ሁሉንም የሚመለከቱ ናቸው ማለት ነው እና ይሄ በመሆኑ ሌላውንም ደግሞ ለማግባባት ይረዳል ብለን ነው የምንገምተው። ይሄ ማለት የፖለቲካ ልዩነታቸው ይቀራል ማለት አይደለም። በየትም ሀገር በፖለቲካ መለያየት የፖለቲካ ልዩነት ይኖራል። ግን ልዩነቶቻችንን የምናስተናግድበት ዘዴ በግጭት ሳይሆን በውይይት እንዲሆን ነው እንግዲህ ዛሬ ደረስንበት ያሰመርንበት ይሄ ነው ማለት ነው። የስምምነቱ ሰነድ ላይ ፊርማቸውን ያኖሩት ከሁለቱ ክልሎች የተውጣጡ 12 የፖለቲካ ፓርቲዎች ሲሆኑ በቀጣይም ሌሎች ፓርቲዎችንም ያሳተፈ ሀገራዊ የምክክር መድረክ ለማዘጋጀት እቅድ መኖሩን ተገልጿል።